በጨዋታ ሂደት ጥሩ እንቅስቃሴ ያደረጉ ነው የሚገኙት ኢትዮጵያ ብሔራዊ ቡድን ሙከራዎችን ለመፍጠር አው ለፓርከር ኳስ ፓርከር ናይናለም ፓርከር በቀጥታ ወደ ግብ መጣ ፓርከር የመጀመሪያውን ግብ በኢትዮጵያ መረብ ላይ አሳረፈ ፓርከር በጣም የሚገርም ነው ያ 7 አመቱ የካይዘር ቺፍስ ግባዳኝ በኢትዮጵያ ብሔራዊ ቡድን መረብ ላይ በ33ኛው ደቂቃ ግብ አስቆጥሯል 15ኛው የብሔራዊ ቡድን ግብ ሆኖ ተመዝግቦለታል በረጅሙ የተሻገረለትን ኳስ በግራግሩ ጀማል መንቀሳቀስም ሆነ ኳሱን መመለስ አልቻለም አዎ ፓርከር በርናንድ ፓርከር በኢትዮጵያ ቡድን መረብ ላይ ግብ አስቆጥሯል ተመልካቹ አይዟቹ ያለ ነው ደቡብ አፍሪካውያን ከመቀመጫውን በራቸው ላይ ተነስተው ጎርደን ኢግንሰን ሳይቀሩ በከፍተኛ ሁኔታ ደስታቸውን ገልጸዋል 33ኛው ደቂቃ ቦትስዋና ላይ ሳላሃዲን ሰይድ ጌታነ ከበደ ግብ ያስቆጠረበት ደቂቃ ነበር አሁን ያ ነገር ተቀልብሶ ደቡብ አፍሪካውያን በፓርከር አማካይነት ግብ አስቆጥሯል ጨዋታው እንግዲህ አስቸጋሪ ለኢትዮጵያ ብሔራዊ ቡድን አስቸጋሪ የሆነ በኢትዮጵያ ብሔራዊ ቡድን ላይ መጀመሪያው ነው አዲስ ህንጻ አዲስ ህንጻ ለሽመልስ ሽመልስ ሽመልስ ለአዲስ እንደገና እንደገና አዲስ ህንጻ ኦ ጌታነ ከበደ ጎል ጌታነ ከበደ የኢትዮጵያ ብሔራዊ ቡድን አቻ መታደርጓ ግብ አስቆጥሯል 42ኛው ደቂቃ ላይ እንገኛለን ቦትስዋና ላይ እንዲያገባው እዚህ አዲስ አበባም ላይ ጌታነ ከበደ ለኢትዮጵያ ብሔራዊ ቡድን ያቻነቷን ግብ አስቆጥሯል ዋሊያዎቹ እንደገና ወደ ጨዋታው ተመልሰዋል አዎ ቀደም ሲል ፍቅር ኢትዮጵያ ብሔራዊ ቡድን ስለመጠቃቱ ያወራ ነበር የተገኘችን ኳስ ከአዲስ ህንጻ ያገኘውን ኳስ ጌታነ ከበደ ወደ ግብ ቀይሯታል የሚገርም ጎል ነው ያው ኢትዮጵያ ብሔራዊ ቡድን በጥሩ ሁኔታ ነው ድሉን የፈጠረው ከየትም ቦታ ሽመልስ ለአዲስ ህንጻ ታግሎ የሰጠውን ኳስ ጌታነ ከበደ ግሩም ጨራሽ ነው በ88ኛው ደቂቃ ላይ ቦትስዋና ላይ እንዳስቆጠረው ተረጋግቶ ቦታ አይቶ ኮኔን ሸውዶ ነው ጎሏን በጣም ብዙ ያስቆጠራትና ግሩም ድል ነው ድሉ በተለይ አሪፍ ነው አዎ ይሄ ነገር የጨዋታውን ሚዛን እንደገና ወደ ኢትዮጵያ ብሔራዊ ቡድን ሊያመጣው ይችላል ሊያቻችለው ባላንስ ሊያረጋው ይችላል ተብሎ ይታሰባል ጌታነ ከበደ ከየትም የተገኘችውን ኳስ ማለት ይቻላል በሚገርም ሁኔታ ወደ ግብ ቀይሯታል የኢትዮጵያ ፕሪሚየር ሊግን በ21 ግቦች በኮከብ ግባግቢነት እየመራ የሚገኘው የ2001 የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ጌታነ ከበደ በግሩም ሁኔታ ደቡብ አፍሪካ መረብ ላይ ግብ አስቆጥሯል እንደገና ኢትዮጵያ ብሔራዊ ቡድን የአፍሪካ የዓለም ዋንጫ ማጣሪያ ጉዞን መሪነት በነጥብ ደረጃ እንደገና አግኝቷል በዚህ ውጤት እስካሁን ድረስ 11.9 ነጥብ ላይ ይገኛሉ ስፌ ሻባላላ ኳስ አግኝቷል ባር ወስቶ ጎል ለማስቆጠር ጥረት ማድረግ ያስፈልጋል የተመተው ኳስ በራሱ በራሱ የኢትዮጵያ ብሔራዊ ቡድን በራሱ መረብ ላይ ፓርከር ባገባው ጎል 2-1 መምራት ቻለ ፓርከር የደቡብ አፍሪካን ጎል በመጀመሪያ አጋማሽ ላይ ያስቆጠራት ፓርከር በሚገርም ሁኔታ በራሱ መረብ ላይ ጎል አስቆጠረ የኢትዮጵያ ብሔራዊ ቡድን ሁለተኛውን ጎል እንደ መጀመሪያ አጋማሽ ሁሉ ባልታሰበ ሁኔታ አስቆጠረ በጣም የሚገርም ነው 17 ቁጥሩ በርናንድ ፓርከር በአባው የተሻማችውን ኳስ በጣም ለማስቆጠር አሁን አልሜዳ ላይ አዎ ተጫዋቾች ጠብ ተፈጥሯል ምንድነው አይናለም ኃይሉ ፓርከር እንዲሁም ስዩም ተስፋዬ ናቸው ጨዋታው ወዳልተፈለገ ነገር እየገባ ነው በኃይሉ አሰፋ ቱሳም በሂደት ውስጥ ነበር አሰልጣኝ ሰውነት ቢሻው ገብቷል መስመር ዳኞቹ መሃል ዳኞቹ ይሄ ነገር በቀይ ካርድ የሚያልቅ ነገር ነው የሚመስለው አዎ እንደምትመለከተው በቀጥታ እየሮጠ የመጣው ተጫዋች ምናልባት ምንሰቱ ላይ እንመለከተዋለን ዲን ፓርከር ነው ሰይድ ዲን ፓርከር ከአይናለም ኃይሉ ጋር ከዛም ከባይሉ አሰፋ ቱሳ ጋር ነበር ጠብ የነበረው የኢትዮጵያ ብሔራዊ ቡድን ለማንኛውም ሁለተኛውን ጎል አስገራሚ ሁኔታ በደቡብ አፍሪካዊ 17 ቁጥር በርናንድ ፓርከር አስቆጥሯል አስገራሚ ጎል ነው ተከታዮቹም ደቂቃዎች ሰይድ ኪያር ያ ወደ እናንተ ያደርስላችኋል አዲስ አበባ ስታዲየም ከተሰራ 65 ዓመት አስቆጥሯል ይህ ወሳኝ የዓለም ዋንጫ ማጣሪያ ጨዋታ ዲን ፓርከር የኢትዮጵያ ብሔራዊ ቡድን ላይ ከአጥቂ የማይጠበቅ አይነት አጨራረስ ድንቅ አጨራረስ ነው ያስመዘገበ ያሳየው አዎ መሀል ዳኛው ሁለተኛውን ቢጫ ካርድ መዘዋል ለአይናለም ቀደም ሲል አዲስ ህንጻ አይቶ ነበር ተመልካቾቻችን ዲን ፓርከር በርናንድ ሜሎኒ ፓርከር መጀመሪያ በኢትዮጵያ መረብ ላይ ጀማል መረብ ላይ ድንቅ የግራ እግር ኳስ አስቆጠረ
ሁለተኛው ግማሽ ላይ በግንባሩ የራሱ ግብ ጠባቂ ኮሊን ምንም አረጋ ጥቂት ሰከንዶች ብቻ ቀርተውታል። 25000 የአዲስ አበባ ስታዲየም ተመልካች ከመቀመጫው ተነስተ የመጨረሻው ፊሽካ የጠበቀ ነው የሚገኘው። ጨዋታው ተጠናቋል። ኢትዮጵያ ብሔራዊ ቡድን ከመጨረሻዎቹ 10 የአፍሪካ ታላላቅ ሀገራት መሃል መሆኑን አረጋግጧል። ለብራዚል ዓለም ዋንጫ 180 ደቂቃዎች ብቻ ቀርተውታል። 2005 ለኢትዮጵያ እግር ኳስና ለዋሊያዎቹ ድንቅ አመት መሆኑን አሁንም ማስመስከር ችሏል። ኢትዮጵያ ደቡብ አፍሪካን 2-1 ማሸነፍ ችላለች። በአዲስ አበባ ስታዲየም ሌላ ብርሃናማ ቀን በጣም በኢትዮጵያ እግር ኳስ ታሪክ ውስጥ ሌላ አዲስ ታሪክ ማለት ነው። የመጀመሪያው ግማሽ በርናንድ ፓርከር ለደቡብ አፍሪካ ቀዳሚነት ጎል አስቆጠረ። ሁለተኛው አጋማሽ ላይ በኢትዮጵያ ሁለተኛውን ጎል ደገመ በርናንድ ፓርከር። ሁለቱም ብሔራዊ ቡድኖች ላይ ጎል አስቆጠረ። በተጨማሪም እንግዲህ አዲስ አበባ ስታዲየም ደጋፊ በአሁኑ ሰዓት ደስታው